Acids neutralize base. Acids react with base and basic oxides to form salts and water. Look the reaction. Acid plus base which give us salt plus water. ምን እያለን ነው? አሲድ ከቤዝ ጋር ወይም ከቤዚክ ኦክሳይድ ጋር ሪአክት በሚያደርግበት ጊዜ ሳልትና ውሃ ይፈጠራል ይለናል። ሪአክሽኑን ስናየው አሲድ react with base, አሲድ ከቤዝ ጋር react ሲያደርግ ምን ይሰጠናል ይላል? salt plus water. For example, hydrochloric acid plus calcium hydroxide which give us calcium chloride plus water. As you see, on the reactant side there is an acid and a base, and on the product side there is a salt as well as water. Another example, sulfuric acid plus sodium hydroxide which give us sodium sulfate plus water. On the reactant side there is an acid which is called sulfuric acid, and there is a base which is sodium hydroxide, and on the product side there is a salt which is sodium sulfate and a water. So the reaction of an acid with a base is called neutralization reaction. እንግዲህ የአሲድ እና የቤዝ አጸግብሮት ወይም ሪአክሽን ኒውትራላይዜሽን ሪአክሽን እንለዋለን ማለት ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በእያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ጀነራል ሳይንስ ዩኒት 3 ክላሲፊኬሽን ኦፍ ኮምፓውንድስ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። እንግዲህ በባለፈው ክላሳችን በፓርት 1 ወይም በክፍል 1 ያየነው ምንድነው ካል ስለ ኢንትሮዳክሽን ፓርት አይተናል፣ እንዲሁም ስለ ኦርጋኒክ ኮምፓውንድ፣ ከዛ በተጨማሪ ስለ ኢንኦርጋኒክ ኮምፓውንድ የተወሰነ ኢንትሮዳክሽን ፓርት ለማየት ሞክረን ነበር ማለት ነው። በዛሬው ዕለት ደግሞ ኢንኦርጋኒክ ኮምፓውንድስ ሙሉ በሙሉና ኒውትራላይዜሽን ሪአክሽን ኤንድ ሳልት የሚለውን ነገር እንጨርሳለን ማለት ነው በፓርት 2። እንግዲህ ፓርት 1 ላይ የምታስታውሱ ከሆነ ኦርጋኒክ ኮምፓውንድ ምንድነው፣ ኢንኦርጋኒክ ኮምፓውንድ ምንድነው የሚለውን ነገር ዲፋይን አድርገናል። በኢርሊ ታይም ኦርጋኒክ ኮምፓውንድ ምን ተብሎ ዲፋይን ይደረግ ነበረ፣ ኤንድ ናውኤዳይስ ምን ብለን ዲፋይን እናደርገዋለን የሚለውን ነገርም አይተናል። ለምሳሌ ኦርጋኒክ ኮምፓውንድ ማለት ከሊቪንግ ቲንግ የሚገኝ ኮምፓውንድ እንደማለት ነው። ኦኬ፣ ከሊቪንግ ቲንግ ኤግዚስት የሚያደርግ ወይም የሚገኝ እንደሆነ አይተናል በኢርሊ ታይም። በት ናውኤዳይስ ኦርጋኒክ ኮምፓውንድ means a compound that contain carbon and hydrogen. ካርበን እና ሃይድሮጅን የያዘ ከሆነ that compound is said to be organic compound እንለዋለን። ነገር ግን oxides of carbon የሚባሉት ለምሳሌ ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ፣ ካርቦኔት ኦኬ እነዚህ ከኢንኦርጋኒክ ይመደባሉ እንጂ ከኦርጋኒክ ልንመድባቸው አንችልም ማለት ነው። ኢንኦርጋኒክ ኮምፓውንድ ምንድነው? ኦርጋኒክ ያልሆነ ኮምፓውንድ በሙሉ ኢንኦርጋኒክ ነው ብለን ዲፋይን ለማድረግ ሞክረናል። ከዛ በተጨማሪ ሃይድሮካርበን የሚል ነገር አይተናል። the 3 type of ሃይድሮካርበን ለማየት ሞክረናል። አልኬን፣ አልካይን እና አልኪን የሚባሉ ነገሮችን ኬሚካል ፎርሙላቸውን ጨምረን ለማየት ሞክረናል። እዚህ ጋር አንድ ነገር ማሰብ ያለባችሁ እነዚህ they are not the only hydrocarbons። ያ ማለት አልካን፣ አልኬን እና አልካይን እነዚህ ብቻ አይደሉም ሃይድሮካርበን የሚባሉት፣ በጣም ብዙ አሉ። አልዳይድ የሚባል አለ፣ አሮማቲክ ሃይድሮካርበን የሚባል አለ፣ ብዙ አሉ ማለት ነው። ስለዚህ ለዚህ ግሬድ ሌብል ግን እነዚህ ሶስቱን ማየት ተገቢ ነው ማለት ነው። ሃየር ግሬድ ሌብል ላይ ለምሳሌ 10ኛ ክፍል ይመስለኛል በሰፊው አለ ሃይድሮካርበን ማለት ነው። So today we will discuss about inorganic compounds and neutralization reaction. ስለዚህ ጋይስ ለዚህ ቻናል አዲስ ከሆናችሁ ላይክ በማድረግ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮስ ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አብሮነታችሁን እንድትገልጹልኝ በትህትና ጠይቃለሁ። ይህን ቪዲዮ እስከመጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። So guys በባለፈው ያቆምን እንግዲህ properties of oxides የሚል ላይ እንደነበረ ታስታውሳላችሁ ማለት ነው። ከዛ በፊት እንግዲህ ኦክሳይዶችን በሁለት ከፍለናቸዋል። አሲዲክ ኦክሳይድ and basic oxide ብለን ከፍለናቸዋል፣ ወይም non metallic oxide and metallic oxide ብለን ለመክፈል ሞክረን ነበረ ማለት ነው። ባጭሩ ኦክሳይድ ፎርም የሚደረገው እንዴት ነው? ኤሌመንት ከኦክሲጅን ጋር ሪአክት ሲያደርግ ኦክሳይድን ፎርም እንደሚያደርግ አይተናል። እዚህ ጋር እንደምትመለከቱት element plus oxygen which give us oxide. If the element is metallic which give us a metallic oxide or basic oxide, and if the element is non-metallic which give us a non-metallic oxide or simply acidic oxide. Okay, እንደዛ እንደሚሆን ለማየት ሞክረን ነበረ ማለት ነው።
ዴን ኦክሳይዶች እንግዲህ ሜታሊክ ነን ሜታሊክ ብለን እንደምንከፍላቸው አይተናል ወይም ባጭሩ አሲዲክ ኤንድ ቤዚክ ብለን ዲፔንዲንግ ኦን ዴር ፕሮፐርቲ ኦር ቢሄቪየር ማለት ነው ለሁለት እንደከፈልናቸው አይተን ነበር ማለት ነው። And today we'll discuss about the property of oxides. የኦክሳይዶች ባህሪ ምን ይመስላል? እስከ መጀመሪያው ነው properties of acidic oxide። እንግዲህ ኦክሳይዶች አይዘር አሲዲክ ሊሆን ይችላሉ or ቤዚክ ሊሆን ይችላሉ ማለት ነው። ሶ የመጀመሪያው የአሲዲክ ኦክሳይድ ፕሮፐርቲ ምን ይመስላል? An acidic oxide or acid aldehyde dissolve in water to form acidic solution or simply an acid. እንግዲህ አሲዲክ ኦክሳይድ ማለት ምንም አይነት ዋተር የሌለው አሁን እዚህ ጋር አሲድ አልደሃይድ ሲል አንሃይድራይድ ሲል ምንም ውሃ የሌለው እንደማለት ነው። ይሄንን በውሃ ዲዞልቭ ስናደርገው የምናገኘው ምንድነው? አሲዲክ ሶሉሽን ነው ወይም ሲምፕሊ አሲድ ፎርም መደረግ ይችላል። ያ ማለት አሲዲክ ኦክሳይድ react with water which yields acid. So let us look at an example. Sulfate plus water which give us sulfuric acid. እዚህ ጋር እንደምታዩት SO3 is an acidic oxide. ይህ እንደምታዩት acidic oxide ነው because ነን ሜታል ከኦክሲጅን ጋር ሪአክት አድርጎ የተፈጠረ ኮምፓውንድ ስለሆነ ማለት ነው። then ከዋተር ጋር ሪአክት ሲያደርግ የሚሰጠን H2SO4 which is sulfuric acid እናገኛለን ማለት ነው። ሌላ ደግሞ ለምሳሌ CO2 that is carbon dioxide which is an acidic oxide react with water which gives us carbonic acid. ኦኬ ስለዚህ እዚህ ጋር አሲድ ማግኘት ይችላል እዚህ ጋር አሲድ ማግኘት ይችላል ባጭሩ አሲዲክ ኦክሳይድ ከዋተር ጋር ሪአክት ሲያደርግ አሲድን ማግኘት እንደምንችል ያመለክታል ማለት ነው። እንግዲህ acidic oxide react with bases to form salt and water. look acidic oxide ከማን ጋር ሪአክት ሲያደርግ ከቤዝ ጋር ሪአክት ሲያደርግ ሳልት እና ዋተርን ፎርም ማድረግ ይችላል ይለናል ደግሞ ሌላኛው ፕሮፐርቲው እዚህ ጋር acidic oxide react with base which give us salt plus water. For example, sulfate plus calcium hydroxide which give us calcium sulfate plus water. እዚህ ጋር እንግዲህ sulfate ወይም SO3 which is acidic oxide ነው calcium hydroxide ደግሞ ቤዝ ነው እዚህ ጋር የምናገኘው calcium sulfate ጫው ነው እዚህ ጋር ደግሞ ዋተር አለን ማለት ነው። ሌላኛው ኤግዛምፕል ካርቦን ዳይኦክሳይድ ከሶዲየም ሃይድሮክሳይድ ጋር ሪአክት ሲያደርግ sodium carbonate plus water. Sodium carbonate is a salt and H2O is simply water. ስለዚህ ሳልት እና ዋተርን በቀላሉ ማግኘት እንችላለን ማለት ነው አሲዲክ ኦክሳይድን ከቤዝ ጋር ሪአክት በማድረግ ጋይስ። another way ደግሞ ምንድነው የሚለን acidic oxide react with basic or metallic oxide to form salt. አሁን acidic oxide ከቤዚክ ኦክሳይድ ጋር ሪአክት ሁለቱም ኦክሳይድ ሲሆኑ ላይ ቤዝ መሆን አለበት ቤዚክ ኦክሳይድ ሳይሆን ቤዝ መሆን አለበት እዚህ ጋር ግን አሲዲክ ኦክሳይድ ከቤዚክ ኦክሳይድ ጋር ሁለት ኦክሳይዶች ሪአክት ሲያደርጉ ሳልትን ፎርም ያደርጋሉ ማለት ነው ዳይሬክትሊ እዚህ ጋር ምን አይመረትም ውሃ አይመረትም ማለት ነው። ለምሳሌ ካርቦን ዳይኦክሳይድ ፕላስ ሶዲየም ኦክሳይድ እንደምታዩት ካርቦን ዳይኦክሳይድ is an acidic oxide and sodium oxide is a basic oxide. so ምን ይሰጠናል ሶዲየም ካርቦኔት የተባለ ሳልትን አገኘን ማለት ነው በቀላሉ እዚህ ጋርም ሳልፌት ፕላስ ካልሲየም ኦክሳይድ which give us calcium sulfate. ኦኬ ካልሲየም ሳልፌት ስለዚህ ጫውን በቀላሉ በዚህ way ማዘጋጀት እንችላለን ወይም ማግኘት እንችላለን ማለት ነው። ሌላኛው ደግሞ ፕሮፐርቲ ኦፍ ቤዚክ ኦክሳይድ ነው እስካሁን ስናይ የነበረ እንግዲህ አሲዲክ ኦክሳይድ ነው አሲዲክ ኦክሳይድ እንግዲህ የተለያዩ ሪአክሽኖችን አይተናል አሲዲክ ኦክሳይድ ከዋተር ጋር ሪአክት ሲያደርግ አሲድ ይሰጠናል አሲዲክ ኦክሳይድ ከቤዝ ጋር ሪአክት ሲያደርግ ሳልት እና ዋተር ይሰጠናል አሲዲክ ኦክሳይድ ከቤዚክ ኦክሳይድ ጋር ሪአክት ሲያደርግ ሳልት እናገኛለን ብለናል እንግዲህ ይሄ አሲዲክ ፕሮፐርቲ ነው። ሌላኛው እዚህ ላይ ደግሞ ቤዚክ ፕሮፐርቲ ምን ይመስላል ኦር ፕሮፐርቲ ኦፍ ቤዚክ ኦክሳይድ ምን ይመስላል የሚለውን እናያለን ማለት ነው ቀጥለን so the first property ምን ይለናል A basic oxide or basic anhydride react with water to form or to produce a base or alkali. Like that of acidic oxide, when basic oxide or basic anhydride react with water which can form a base or simply alkali. Look the reaction, basic oxide plus water which give us a base or alkali. እንግዲህ ቤዚክ ኦክሳይድ ከዋተር ጋር ሪአክት በሚያደርግበት ጊዜ ምን ይሰጠናል ይለናል ቤዝ ወይም በሌላ ስሙ አልካሊን ፎርም ማድረግ ይችላል። ለምሳሌ
calcium oxide plus water which give us calcium hydroxide አይታችኋል ቤዚክ ኦክሳይድ ከዋተር ጋር ሪአክት ሲያደርግ ቤዝን ወይም አልካሊን ፎርም ማድረግ ቻለ እዚህ ጋር ፖታሺየም ኦክሳይድ ከዋተር ጋር ሪአክት ሲያደርግ potassium hydroxide ወይም ቤዝ ማግኘት ቻልን ማለት ነው so this is the first property of basic oxide the next property is basic oxide react with acidic oxide to form salt እንግዲህ ላይ ያየነው ነው አሲዲክ ፕሮፐርቲ ላይ ያየነው አሲዲክ ኦክሳይድ ከቤዚክ ኦክሳይድ ጋር ሪአክት ሲያደርግ ሳልት እናገኛለን ብለናል አሁንም አዘዋወር ነው እንጂ ያው ነው basic oxide react with acidic oxide to form salt reaction unit basic oxide react with acidic oxide which yields salt example calcium oxide react with carbon dioxide which can form calcium carbonate look calcium carbonate simply salt and calcium oxide is a basic oxide and carbon dioxide is an acidic oxide okay ስለዚህ ሁለቱ ሪአክት ሲያደርጉ ምን ሰጡን ካልሲየም ካርቦኔት የተባለ ሳልትን ማግኘት ቻልን ማለት ነው እዚህ ጋር ሶዲየም ኦክሳይድ ሪአክት ዊዝ ሳልፌት which give us sodium sulfate is a salt sodium oxide is a basic oxide and sulfate is simply an acidic oxide ስለዚህ ይሄኛው ሌላኛው ፕሮፐርቲው ነው ማለት ነው ሌላው ደግሞ when a basic oxide react with acid to form salt and water አሁን ቤዚክ ኦክሳይድ ከማን ጋር ሪአክት ሲያደርግ ከአሲድ ጋር ሪአክት ሲያደርግ ሳልት እና ዋተርን ፎርም ማድረግ ይችላል reaction unit basic oxide react with acid which can form salt plus water look for example calcium oxide react with hydrochloric acid simply this is a basic oxide and this is an acid and which can form calcium chloride plus water calcium chloride ምንድነው ሳልት ወይም ጫው ነው ስለዚህ በቀላሉ ጫውና ውሃን ምናገኘው ምንና ምንን ሪአክት በማድረግ ነው ካልሲየም ኦክሳይድን ወይም ቤዚክ ኦክሳይድን ከአሲድ ጋራ that is hydrochloric acid ጋራ ሪአክት በማድረግ ማግኘት እንችላለን ሌላኛ ምሳሌ ሶዲየም ኦክሳይድ ከሰልፈሪክ አሲድ ጋራ ሪአክት ስናደርግ እንግዲህ ሶዲየም ኦክሳይድ ቤዚክ ኦክሳይድ ነው and sulfuric acid ደግሞ አሲድ ነው ሁለቱ ሪአክት ሲያደርጉ ሶዲየም ሳልፌት እና ውሃን ማግኘት እንችላለን ሶዲየም ሳልፌት is simply a salt so እነዚህ ምን ይባላሉ እንግዲህ property of basic oxide እንላቸዋለን ማለት ነው ባጭሩ ከላይ property of acidic oxide አይተናል አሁን ደግሞ property of basic oxide ለማየት ቻልን ማለት ነው ኦኬ እዚህ ላይ ኤክሰርሳይሶች አሉ ለምሳሌ ካርቦን ዳይኦክሳይድ ከዋተር ጋር ሪአክት ሲያደርግ ምን ሊፈጠር ይችላል ካልሲየም ኦክሳይድ ከዋተር ጋር ሪአክት ሲያደርግ ካልሲየም ኦክሳይድ ከካርቦን ዳይኦክሳይድ ጋር ሪአክት ሲያደርግ ምን ሊፈጠር ይችላል ኤክስ ዋይ ዜድ እንፈልጉ ነው የሚለን እዚህ ጋር በሰራነው መሰረት ማግኘት ትችላላችሁ ማለት ነው ወይም ኤክሰርሳይዝ ቻናል ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው ሌላኛው ቶፒካችን ደግሞ ላብራቶሪ ፕሪፓሬሽን ኦፍ ሰልፈር ዳይኦክሳይድ ኤንድ ማግኒዚየም ኦክሳይድ እንግዲህ ሰልፈር ዳይኦክሳይድ እና ማግኒዚየም ኦክሳይድን በላብራቶሪ እንዴት ማዘጋጀት ይቻላል እንግዲህ ኤክስፐሪመንት ነው sulfur dioxide and magnesium oxide can be prepared in a laboratory by using a direct synthesis method እንግዲህ ሁለቱን ለማዘጋጀት direct synthesis method የሚባል አለ በሱ ሜተድ ሁለቱን ኦክሳይዶች ፕሪፔር ማድረግ ይቻላል ወይም ማዘጋጀት ይቻላል ማለት ነው የመጀመሪያው ሰልፈር ዳይኦክሳይድ ሁለተኛው ደግሞ ማግኒዚየም ኦክሳይድ ነው ማለት ነው so direct synthesis involves the combination of oxygen with active metals and non-metals direct synthesis ስንል እንግዲህ ኦክሲጅንን ከአክቲቭ ሜታል ወይም ከአክቲቭ ነን ሜታል ጋር ሪአክት በማድረግ የምናገኘው ማለት ነው እንግዲህ ዳይሬክት ሲንተሳይዝ ስንል እዚህ ጋር አይታችኋል ዳይሬክት ሲንተሳይዝ ማለት involves the combination of oxygen with active metals and non metals አሁን ኦክሲጅንን ከአክቲቭ ሜታል ጋር ሪአክት ስናደርገው ቤዚክ ኦክሳይድ ወይም ሜታሊክ ኦክሳይድን ማግኘት እንችላለን ኦክሲጅንን ከአክቲቭ ነን ሜታል ጋር ሪአክት ስናደርገው ነን ሜታሊክ ኦክሳይድ ወይም አሲዲክ ኦክሳይድን ፎርም ማድረግ እንችላለን ማለት ነው አይውት እዚህ ጋር ነን ሜታል ከኦክሲጅን ጋር ነን ሜታሊክ ኦክሳይድ ለምሳሌ ሰልፈርን ከኦክሲጅን ጋር ሪአክት ስናደርገው ሰልፈር ዳይኦክሳይድ ሜታልን ከኦክሲጅን ጋር ሪአክት ስናደርግ ሜታሊክ ኦክሳይድ ለምሳሌ ማግኒዚየምን ከኦክሲጅን ጋር ሪአክት ስናደርግ ማግኒዚየም ኦክሳይድ ማግኘት ይቻላል ማለት ነው ስለዚህ ይህ አይነት ፕሮሰስ ምን ይባላል ዳይሬክት ሲንተሳይዝ ይባላል ዳይሬክት ሲንተሳይዝ
እዚህ ጋር ኤክስፐሪመንት አለን እንግዲህ ኤክስፐሪመንት 3.1 ታይትል ይኖረናል። ፕሪፓሬሽን ኦፍ ሰልፈር ዳይኦክሳይድ ነው እንግዲህ በላብራቶሪ የሚሰራ ነው። ኦብጀክቲቭ አለን፣ ማቴሪያል ሪኳየርድ፣ ፕሮሲጀሮች አሉ፣ ኦብዘርቬሽን ኤንድ አናላይዝ ምን ይመስላል። እንግዲህ ይሄ በኤክስፐሪመንት ከሆም ሩም ቲቸራችሁ ጋራ የምትሰሩት ነው ማለት ነው፣ ላብራቶሪ ሩም ውስጥ ገብታችሁ። ሌላኛ ደግሞ ፕሪፓሬሽን ኦፍ ማግኔዥየም ኦክሳይድም በተመሳሳይ ኤክስፐሪመንት 3.2 ነው። ኦብጀክቲቭ ይኖራል፣ ማቴሪያል ሪኳየርድ አለ፣ ፕሮሲጀር አለ። በቀላሉ እንዴት አድርገን ማግኔዥየም ኦክሳይድን በኤክስፐሪመንት ፕሮዲዩስ ማድረግ ወይም ፕሪፔር ማድረግ ይቻላል የሚል ነው እንግዲህ ርዕሱ እዚህ ጋር። ይህንን በተመሳሳይ ከሆም ሩም ቲቸራችሁ ጋራ ላብራቶሪ ውስጥ የምትሰሩት ነው የሚሆነው ማለት ነው። ሶ ናው ዳይሬክትሊ ወዴት ፕሮሲድ እናደርጋለን? ወደ አሲድ ኤንድ ቤዝ። እስካሁን ድረስ እንግዲህ ስናይ የነበረ ኦክሳይድን ነው። ኦክሳይድ እንግዲህ አሲዲክ ኦክሳይድ ሊሆን ይችላል ኦር ቤዚክ ኦክሳይድ ሊሆን ይችላል። ሌላኛው ኢንኦርጋኒክ ኮምፓውንድ ምንድነው? አሲድ እና ቤዝ ናቸው ማለት ነው። ስለዚህ የመጀመሪያው አሲድ ይለናል። Acids are a group of a substance that release hydrogen ion when they are in aqueous solution. Acids have a sour taste. እንግዲህ ስለ አሲድ ዴፊኒሽን በርካታ የሆኑ ዴፊኒሽኖች አሉ። አሁንም ግሬድ 10 ላይ ይመስለኛል አራኔስ ዴፊኒሽን ኦፍ አሲድ የሚባል አለ። ለምሳሌ የማስታውሰው ሲምፕል አሲድ ዴፊኒሽን የሚባል አለ። በርካታ የአሲድ ዴፊኒሽኖች አሉ። ነገር ግን በዚህ ግሬድ ሌቭል አሲድ እንዴት አድርጎ ነው ዲፋይን ያደረገው? a group of substance that release hydrogen ion when they are in aqueous solution. በአኩዌስ ሶሉሽን በሚሆንበት ጊዜ ሃይድሮጅን አዮንን የሚሰጥ ከሆነ ወይም ሪሊዝ የሚያደርግ ከሆነ that group of substance is known as acid እንለዋለን ማለት ነው። አሲድ እንግዲህ ሶር ቴስት ወይም ቆምጣጣ የሆነ ቴስት አለው ማለት ነው። ኦኬ አሲድ ብንቀምሰው በጣም ቆምጣጣ የሆነ by the way strong acid መቅመስ አይቻልም because አደገኛ ስለሆነ፣ ነገር ግን ዊክ የሆኑ አሲዶችን መቅመስ እንችላለን። ለምሳሌ ሎሚ ለምሳሌ ከአሲድ ውስጥ ነው የሚመደበው። ሎሚ ውስጥ ያለ ማለት ሎሚ የሚባል ፍሩት አለ፣ እሱ ውስጥ የምታገኙት ነገር ቆምጣጣ ነው በጣም። ስለዚህ በሱ ቴስት ማድረግ ትችላላችሁ። ለምሳሌ ሎመን ጁስ ይለናል። ለምሳሌ ሎመን ጁስ ከሎሚ የተዘጋጀ ጁስን መቅመስ ትችላላችሁ። ቬንገር አለ፣ sour, ጠላ and milk are some acidic substance in our daily life. እንግዲህ ቆምጣጣ ጠላ፣ እዚህ ጋር እንግዲህ ጠላ ቆምጣጣ ሊሆን የሚችለው መቼ ነው? ሲሰነብት። ለምሳሌ ሲሰነብት በጣም ይቆማጨጫል። ሚልክም ሲሰነብት፣ ለምሳሌ ወተትን ስናሰነብተው ወደ እርጎነት ሲቀየር አሲዳማ ሰብስታንስ ይሆናል ማለት ነው። because ሚልክ ላይ ላክቲክ አሲድ የሚባል ነገር ይመረታል። ሎሚ ላይ ደግሞ ሲትሪክ አሲድ የሚባል ይመረታል ማለት ነው። ስለዚህ እነዚህ ከምን ይመደባሉ? our daily life ላይ ያሉ አሲዶች ናቸው ማለት ነው። ሃይድሮክሎሪክ አሲድ፣ ሰልፈሪክ አሲድ፣ ናይትሪክ አሲድ are common laboratory acids. they are also called mineral acid ይባላል። ኦኬ ሃይድሮክሎሪክ አሲድ፣ ሰልፈሪክ አሲድ እና ናይትሪክ አሲድ ሚነራል አሲድስ ይባላሉ። በጣም ስትሮንግ ከሚባሉ አሲዶች ውስጥ የሚመደቡ ናቸው። ለምሳሌ ሰልፈሪክ አሲድ የት ይገኛል መሰላችሁ? የመኪና ባትሪ የምታውቁ ከሆነ የመኪና ባትሪ ውስጥ ሰልፈሪክ አሲድ ነው ያለው። ኦኬ ሃይድሮክሎሪክ አሲድ ደግሞ ጨጓራችን ውስጥ አለ። ጨጓራችን ውስጥ እዚህ ላይ ሎክ አንድ ነገር ማስተዋል ያለባችሁ፣ ሃይድሮክሎሪክ አሲድ እንግዲህ ስትሮንግ አሲድ ነው ብያቸዋለሁ። ጨጓራችን ላይ ተቀምጦ ለምን ስትሮንግ ከሆነ ሊጎዳን አይችልም ልትሉ ትችላላችሁ። ግን የሆነ አሲድ በጣም ዳይሉት ከሆነ ወይም በጣም ቀጭን ከሆነ ስትሬንግዙ ይቀንሳል። ኮንሰንትሬትድ ከሆነ ደግሞ በጣም ወፍራም ከሆነ ደግሞ አደገኝነቱ ይጨምራል ማለት ነው። ስለዚህ ብዙ ጊዜ አሁን የጨጓራ በሽታ ምናምን የሚይዛቸው ሰዎች አሉ። ያ ማለት የሃይድሮክሎሪክ አሲድ መጠን ኢንክሪዝ ሲያደርግ ጨጓራችን የመላጥ ፕሮፐርቲ ወይም ባህሪ ይኖረዋል ማለት ነው፣ ወይም ቢሄቪየር ይኖረዋል ማለት ነው። ከዛ በተጨማሪ ጨጓራ ጋር በተገናኘ ሌላ ባክቴሪያዎች ምናምን ሊኖሩ ይችላሉ። ግን በዋናነት ሃይድሮክሎሪክ አሲድ ወይም HCl ከፍተኛ የሆነ ተጽዕኖ አለው ማለት ነው ውስጣችን ላይ። እዚህ ጋር አሁን የሚመለከተን ከርዕሳችን ሳንወጣ ሃይድሮክሎሪክ አሲድ፣ ሰልፈሪክ አሲድ እና ናይትሪክ አሲድ ላብራቶሪ ውስጥ ከምንጠቀማቸው ኮመን ከሚባሉ አሲዶች መካከል ይመደባሉ ይለናል። ሚነራል አሲድስም ይባላሉ። ስለዚህ ስለ አሲድ ይህን ይመስላል።
ሌላኛው inorganic compound ደግሞ ቤዝ ነው። A base is an oxide or hydroxide of a metal which neutralizes acid to form salt and water. እንግዲህ ቤዝ ምንድነው? ቤዝ ምንድነው ካል is an oxide or hydroxide of metal which neutralizes to form salt and water. ቤዝ የሚባለው የሜታሊክ ኦክሳይድ ክፍል ሲሆን ከአሲድ ጋር ሪያክት በሚያደርግበት ጊዜ ሳልትና ዋተርን ፎርም ማድረግ የሚችል ይለናል። አሁን ትክክለኛ ዴፊኒሽኑ አይደለም ባይዘወይ ቤዝ which are dissolved in water are called alkalis። እንግዲህ ቤዝ ከዋተር ጋር ሶሉብል ሲሆን ወይም ዲዞልቭ ሲሆን አልካሊስ የሚባለውን ነገር ይፈጥራል ይለናል። An alkali is a substance that releases hydroxide ion when dissolved in water and base have a bitter taste. Look, እዚህ ጋር እንግዲህ ትክክለኛውን ነገር እያጣጣምን ነው የምናልፈው። አሁን ቤዝስ እና ቤዚክ ኦክሳይድ ይለያያሉ። ቤዝ ማለት ከአልካሊ ጋር ተመሳሳይ ነው ወይም ከአልካሊስ ጋር ተመሳሳይ ነው። ቤዚክ ኦክሳይድ ግን ይለያል። ቤዚክ ኦክሳይድ አንሃይድራይድ ነው፣ ምንም አይነት ውሃ የለውም። ሜታሊክ ኦክሳይድ ነው ባጭሩ ቤዚክ ኦክሳይድ ማለት። እሱ ከውሃ ጋር ሪያክት ሲያደርግ ወይም በውሃ ዲዞልቭ ስናደርገው ቤዝን ፎርም ማድረግ ይችላል ወይም አልካሊስ የሚባለውን ነገር ፎርም ማድረግ ይችላል። ስለዚህ ቤዝ ምንድነው ተብላችሁ ብትጠየቁ a base or alkali is a substance that releases hydroxide ion when dissolved in water or in an aqueous solution ማለት እንችላለን። በአኩዌስ ሶሉሽን ጊዜ ሃይድሮክሳይድ አዮን ሪሊዝ ማድረግ የሚችል ከሆነ ቤዝ ነው። ለምሳሌ የአሲድ ምንድነው ያልነው? ሃይድሮጅን አዮንን ሪሊዝ ማድረግ የሚችል ከሆነ እዚህ ጋር ሃይድሮጅን አዮን ኢትስ አ ፖዚቲቭ አዮን ሎክ ፕላስ አዮን ያለው፣ እዚህ ጋር ደግሞ ሃይድሮክሳይድ ኔጌቲቭ አዮን ያለው። ከዛ በተጨማሪ ቤዞች ቢተር ቴስት ወይም መራራ ጣዕም ነው ያላቸው። ቴስት ሲደረጉ እጅግ በጣም መራራ ናቸው። ለምሳሌ ሶዲየም ሃይድሮክሳይድ፣ ካልሲየም ሃይድሮክሳይድ እነዚህ ከቤዝ ውስጥ ይመደባሉ። እንግዲህ ቤዝንም ልክ እንደ አሲድ ስትሮንግ ቤዝ ኤንድ ዊክ ቤዝ ብለን ልንመድባቸው እንችላለን ማለት ነው። ሞስት ኦፍ ዘ ታይም ላብራቶሪ ላይ የምንጠቀማቸው ቤዞች እጅግ በጣም ስትሮንግ ናቸው። ለምሳሌ ሶዲየም ሃይድሮክሳይድ፣ ፖታሺየም ሃይድሮክሳይድ እና ካልሲየም ሃይድሮክሳይድ እነዚህ ስትሮንግ ከሚባሉ ቤዞች ውስጥ የሚመደቡ ናቸው ማለት ነው። እንግዲህ ስለ አሲድ እና ስለ ቤዝ ይህን ያክል ካል አሁን ደግሞ ኔሚንግ ኤንድ ራይቲንግ ፎርሙላ ኦፍ አሲድስ ኤንድ ቤዝስ አሲድ እና ቤዞችን ስያሜ እንዴት እንሰጣለን፣ እንዴት አድርገን ኬሚካል ፎርሙላቸውንስ መጻፍ እንችላለን የሚል ኮንሰፕት ይኖረናል እዚህ ጋር። when naming an acid you can consider the acid to consist of an ion combined with as many hydrogen ions are needed to make the molecule electrically neutral. Therefore, the chemical formula of the acid are in the general form HNX, where X is a monoatomic or polyatomic anion, and N is the subscript indicating the number of hydrogen ions that are combined with an ion. Look, አሁን እንግዲህ አሲድ ስያሜ በምንሰጥበት ጊዜ መጀመሪያ አሲድ ሪያክት ያደረገው ወይም አሲድ የሚባለው ሃይድሮጅን የሚባልን አዮን ይዟል። እንግዲህ ሃይድሮጅን አዮን ከምኖች ጋር አብሮ ማለት ነው ከነን ሜታሊክ ኦክሳይዶች ጋር ሊሆን ይችላል። እዚህ ጋር እንደምታዩት ኤክስ ማለት ሞኖአቶሚክ ኦር ፖሊአቶሚክ አዮን ነች። ሃይድሮጅን ደግሞ ምንድነው ፖዚቲቭ አዮን ያለው እንደሆነ ከላይ ተመልክተናል። ኤን ደግሞ ሰብስክሪፕት ነች። የምታመላክተው ነምበር ኦፍ ሃይድሮጅን ነው የምታመላክተው ምን ያክል ሃይድሮጅን አዮን በዚህ ኮምፓውንድ ወይም በዚህ አሲድ ውስጥ አለ የምትለዋን ታመላክትልናለች ይላል። So, the rules that used to combine an acid with a general formula HNX H ሃይድሮጅን ነው፣ N subscript number of hydrogen የሚጠቁምልን ነው፣ X ደግሞ monoatomic or polyatomic ion ነው። So there are some rules here. The first rule is when the name of an ion X ends in IDE, the acidic name or the acid name begins with the prefix hydro. አሁን የኤክስ መጨረሻዋ IDE ከሆነ
የአሲዱ መጀመሪያ ሃይድሮ ይሆናል ይለናል። The stem of anion has a suffix IC and followed by the word acid. ምሳሌ እናያለን ችግር የለውም። አሁን እዚህ ጋር ክሊር ካልሆነላችሁ ምሳሌዎች ስላሉ እንዴት እንደሆነ እያንዳንዱን ከዚህ ጋር እያጋጨን እናየዋለን ማለት ነው። Rule number 2. When anion names end in ITE, the acid name is the stem of anion with a suffix OUS ወይም OUS የሚል ሰፊክስ ይኖረዋል followed by the word acid። እንግዲህ ሰፊክስ እና ፕሪፊክስ ከዚህ ቀደም ያየን ይመስለኛል ስለ አልኬን አልካይን የሚሉ ነገር ስናይ ፕሪፊክስ ምንድነው? ቀድሞ የሚጻፍ ነው። ሰፊክስ መጨረሻ ላይ የሚቀመጥ ነው። Rule number 3. When the anion name ends in ATE, the acid name is the stem of the anion with a suffix IC followed by the word acid። እንግዲህ ኤክስ በምን ልታልቅ ትችላለች? በአይዲኢ ሊያልቅ ይችላል፣ በአይቲኢ ሊያልቅ ይችላል፣ ኦር በኤቲኢ ሊያልቅ ይችላል። ለምሳሌ ኔም ኦፍ ሰም ኮመን አሲድ ይለናል። አናዮን ኢንዲንግ አይዲኢ፣ አይቲኢ፣ ኤቲኢ። እንግዲህ በአይዲኢ የሚያልቅ ለምሳሌ ክሎራይድ አይዲኢ አለው እንደምታዩት፣ ሳልፌት አይቲኢ አለው በአይቲኢ የሚያልቅ፣ ናይትሬት በኤቲኢ ያልቃል፣ ሳልፌት በኤቲኢ ያልቃል። ሰው አሲዲክ ኔሙ ምን ይመስላል? ወይም አሲዱ ኔሙ እንዴት ብሎ ይሰጣል? አሁን በአይዲኢ የሚያልቅ ከሆነ ፕሪፊክስ ላይ ምን እንሰጣለን ብለናል? ሃይድሮ የሚል ነገር እንሰጣለን ብለናል። ስለዚህ ሃይድሮ ስቲም አይሲ አሲድ። ስቲም ማለት ምን ማለት ነው? ስቲም ማለት የነን ሜታሉ ዋና ቃል ማለት ነው። የነን ሜታሉ ዋና ቃል ለምሳሌ ክሎራይድ ከሆነ ክሎሮ የሚል ይሆናል ማለት ነው። ክሎሮ። ሉክ ፎር ኤግዛምፕል ሃይድሮክሎሪክ አሲድ። ሃይድሮ ፕሪፊክሳችን ነው። ክሎሮ አይታችኋል። ክሎር ስቲም ቃሉ ነው። አይሲኢ ጨመርንበት ክሎሪክ ሆነ፣ ከዛ አሲድ አስከተል። ስለዚህ ሃይድሮክሎሪክ አሲድ። በአይቲኢ የሚያልቅ ከሆነ ያ ማለት ለምሳሌ ሳልፌትን ብትወስዱ SO3 2- አዮን አለው። ስቲም አለ። ስቲም ስንል እንግዲህ ዋና የዚህ ኮምፓውንድ ዋና ስም ማለት ነው። ከዛ OSE እንደ ሰፊክስ ሆኖ ያገለግላል። ከዛ ፎሎድ ባይ አሲድ ይለናል። ለምሳሌ ይሄን ኒውት S2SO3 ሰልፈረስ አሲድ። ኦኬ፣ ሰልፈረስ አሲድ እንለዋለን። ሌላኛው ደግሞ ኤቲኢ ላይ የሚያልቅ ከሆነ ለምሳሌ ናይትሬት፣ ሳልፌት ያ ማለት NO3 SO4 ምናምን ቢሰጠን ስቲሙ ከዛ እንደ ሰፊክስ አይሲኢ ከዛ ፎሎድ ባይ አሲድ። አሁንም ስቲም ፎሎድ ባይ አይሲ ወይም እንደ ሰፊክስ አይሲ ዜን አሲድ ፎሎ ያደርጋል ማለት ነው። ለምሳሌ HNO3 እንዴት ተብሎ ይነበባል? ናይትሪክ አሲድ። ናይትሪክ ሲል ለምሳሌ ስቲሙ ነው። ከዛ አይሲ ሲጨመርበት ናይትሪክ፣ ከዛ ፎሎድ ባይ አሲድ። እዚህ ጋም ሰልፈር አለ። ሰልፈር ማለት ስቲሙ ነው። አይሲኢ እንጨምርበትና ሰልፈሪክ ይሆናል። ከዛ ፎሎድ ባይ አሲድ። ስለዚህ ሰልፈሪክ አሲድ እንለዋለን ማለት ነው። ስለዚህ ስያሜ የምንሰጥ በእነዚህ መሰረት ነው፣ ወይም እዚህ ላይ በተሰጡን 3 ሩሎች መሰረት ነው ማለት ነው። ሶ ሃይድሮክሎሪክ አሲድ፣ ሰልፈረስ አሲድ፣ ናይትሪክ አሲድ፣ ሰልፈሪክ አሲድ ብለን ስያሜ እንሰጣለን ማለት ነው በቀላሉ። Bases are named in the same way as the other ionic compound. The name of the cation is followed by the name of the anion, hydroxide. እንግዲህ ቤዝም ስያሜ ሲሰጥ ልክ ላይ እንዳየነው አሲዱ በተሰጠበት ዋይ ነው ይለናል። ለምሳሌ እዚህ ላይ NaOH ይለናል፣ ሶዲየም ሃይድሮክሳይድ። ስለዚህ ሶዲየም ወይም ስቲሙ አለ ወይም የሜታሉ ስም ይሰጣል፣ ከዛ ሃይድሮክሳይድ ያስከትላል። ሶዲየም ሃይድሮክሳይድ፣ ካልሲየም ሃይድሮክሳይድ፣ አሞኒየም ሃይድሮክሳይድ። እዚህ ላይ አሞኒያ NH4 አሞኒያ ነች፣ አሞኒየም ሃይድሮክሳይድ። ስለዚህ የቤዚክ ኦክሳይድ ስያሜ አሰጣጥ በጣም ቀላል ነው።
የሜታሉን ስም እንጠራለን። ከዛ OHን ሃይድሮክሳይድ ብለን እናነባዋለን። አለቀ በዛ ወይ ማለት ነው። ኦኬ ሌላኛው ኮንሰፕታችን ደግሞ አሲድ ቤዝ ኢንዲኬተር ነው። አሲድ ቤዝ ኢንዲኬተር ማለት አሲድ መሆኑን ቤዝ መሆኑን እንዴት አድርገን ኢንዲኬት ማድረግ እንችላለን ወይም እንዴት አድርገን መለየት እንችላለን። ኢንዲኬተሮች አሉ። አሲድ ቤዝ ኢንዲኬተርስ are a dyes extracted from plants that show the presence of an acid or a base by undergoing specific color changes when placed in a solution. look አሁን እዚህ ጋር አሲድ ቤዝ ኢንዲኬተር የምንለው እንግዲህ አሲድ ይሁን ቤዝ ይሁን ኢንዲኬት የምናደርግበት ወይም የምንለይበት መንገድ ነው። ከፕላንት ነው የሚዘጋጀው ይለናል ብዙ ጊዜ። ስለዚህ አንድ አሲዲክ ሶሉሽን ላይ ያን ነገር ስናስገባው አሲድ መሆኑን ኢንዲኬት ያደርገናል። ቤዚክ ሶሉሽን ላይ ስናስገባው ደግሞ የሆነ ስፔሲፊክ ከለር በመስጠት ሶሉሽኑ ምን አይነት እንደሆነ ይነግረናል ማለት ነው። ለምሳሌ ሊትመስ አለ፣ ሊትመስ ፔፐር የሚባል አለ። ሚታይል ኦሬንጅ ኤንድ ፎኖፎንታሊን አር ሰም ኮመን ኢንዲኬተር ሰም ኮመን ኢንዲኬተር ይባላሉ። ለምሳሌ ሊትመስ ፔፐር ኮመንሊ የምንጠቀመው ነው። ሊትመስ ፔፐር እንግዲህ አሲድ ውስጥ ስናስገባው ያ ሊትመስ ፔፐር ወደ ሬድ ከለር ይቀየራል፣ ወደ ሬድ ከለር። ስለዚህ የሆነ ሊትመስ ፔፐር ከሆነ ሶሉሽን ላይ ስንከተው ሬድ ከለር ካመጣ ያ ሶሉሽን አሲድ ነበር ማለት ነው። ሌላ ሶሉሽን ላይ ደግሞ ሊትመስ ፔፐሩን ከተነው ወደ ብሉ ከለር የሚቀይረው ከሆነ that solution is simply a ቤዝ ነው ማለት ነው። ሶ ሞስት ኦፍ ዘ ታይም ሊትመስ ፔፐር እንጠቀማለን። አልፎ አልፎም ፎኖፎንታሊን የሚባለውን ኢንዲኬተር ልንጠቀም እንችላለን ማለት ነው። the other one is property of acids and bases. property of acid acids generally have the following property. እንግዲህ እነዚህ ፕሮፐርቲዎች አሉት በዋናነት። የመጀመሪያው አሲድ have a sour taste ነው ብለናል፣ ወይም ቆምጣጣ ጣዕምና አለው። ሁለተኛ አሲድ ቼንጅ ዘ ከለር ኦፍ ኢንዲኬተር። ከለር ኦፍ ኢንዲኬተር ለምሳሌ እንደነገርኳችሁ ሊትመስ ፔፐር አለ። ሊትመስ ፔፐር ብሉን ወደ ሬድ የመቀየር ቢሄቪየር አለው ማለት ነው። ስለዚህ ወደ ሬድ ከለር የመቀየር ፕሮፐርቲ አለው ማለት አሲድ ቼንጅ ዘ ከለር ኦፍ ኢንዲኬተር ማለት እንችላለን። እዚህ ጋር እንግዲህ ኢንዲኬተሮችን በመጠቀም ብሉ፣ ሬድ ሊትመስ ፔፐር፣ ፎኖፎንታሊን፣ ሚታይልን ኦሬንጅ፣ ቴስት ቲዩብ ምናምን የሚባሉ ነገሮች አሉ። ማቴሪያል ሪኳየርድ በአጭሩ ውስጥ ያለው ነገር ኤክስፐሪመንት ነው፣ ላብራቶሪ ውስጥ የሚሰራ ማለት ነው። ከሆም ሩም ቲቸራችሁ ጋር ትሰራላችሁ። የኤክስፐሪመንት የሚያመላክተው the effect of acid base indicator ነው። ወይም ኢንዲኬተሮች አንድን ሶሉሽን አሲድ ነው ቤዝ ነው የሚለው እንዴት አድርገው ሊለዩልን ይችላሉ የሚለውን ነገር ለመረዳት የቀረበ ኤክስፐሪመንት ነው ማለት ነው። ላብራቶሪ ውስጥ ከሆም ሩም ቲቸራችሁ ጋር የምትሰሩት ይሆናል ማለት ነው። ሶ መጨረሻ ላይ እንደምታዩት ዳይሉት ሰልፈሪክ አሲድ፣ ዳይሉት ሃይድሮክሎሪክ አሲድ፣ ዳይሉትድ ናይትሪክ አሲድ ሊትመሱን ወደ ምን ቀየረው፣ ፎኖፎንታሊን ወደ ምን ተቀየረ፣ ሚታይል ኦሬንጅ ወደ ምን ተቀየረ። እንግዲህ ኤክስፐሪመንት ላይ ሰርታችሁ የምታገኙት ውጤት ነው እዚህ ጋር የምታስቀምጡት ማለት ነው መጨረሻ ላይ። then the third property of acid is reaction of acid with metal. dilute acids react with active metal like zinc, magnesium, iron and aluminum to form salt and liberated hydrogen gas. አሁን ዳይሉትድ እና ኮንሰንትሬትድ አሲድ የሚባል አለ። ዳይሉትድ ብዙ ጊዜ ዊክ አሲድ ነው፣ ኮንሰንትሬትድ ደግሞ ስትሮንግ አሲድ ነው። ስለዚህ ዳይሉትድ አሲድ ከአክቲቭ ሜታሎች ጋር ሪያክት ሲያደርግ ለምሳሌ ከዚንክ ጋር ሊሆን ይችላል፣ ከማግኒዥየም ጋር ሊሆን ይችላል፣ ከአይረን ጋር፣ ከአልሙኒየም ጋር ሪያክት ሲያደርግ ምንም ፎርም ማድረግ ይችላል፣ ሳልት ፎርም ያደርጋል። ከዛም ሃይድሮጅን ጋዝ ላይብሬት ይደረጋል ወይም ይወጣል ማለት ነው። ከዛ ሪያክሽን ማለት ነው። ሪያክሽኑን ተመልከቱት። አክቲቭ ሜታል አለን፣ ከዳይሉት አሲድ ጋር ሪያክት ሲያደርግ ሳልት ኤንድ ሃይድሮጅን ይፈጠራል። ለምሳሌ እዚህ ላይ ካልሲየም ፕላስ ሃይድሮክሎሪክ አሲድ ምን ፎርም ተደረገ? ካልሲየም ክሎራይድ which is a salt and hydrogen gas ላይብሬት ሆነ ማለት ነው። በተመሳሳይ ሌላ አክቲቭ ሜታል ለምሳሌ ማግኒዥየም ከሰልፈሪክ አሲድ ጋራ ወይም ሲምፕሊ ከዳይሉት ሰልፈሪክ አሲድ ጋር ሪያክት ሲያደርግ ማግኒዥየም ሳልፌት እና ሃይድሮጅን ላይብሬት ተደረገ ማለት ነው። ማግኒዥየም ሳልፌት is a salt and hydrogen gas is simply a gas። ስለዚህ ይሄ ስንተኛው ፕሮፐርቲ ነው? ሶስተኛው ፕሮፐርቲ ማለት ነው። እዚህ ጋር አሁንም ኤክስፐሪመንቶች አሉ። ባይ ዘ ወይ ይሄ እንግዲህ የዩኒት ኬሚስትሪ ፓርት ስለሆነ ብዙ ኤክስፐሪመንቶች ይበዙታል። ላብራቶሪ ውስጥ የሚሰሩ ናቸው ብዙዎቹ ማለት ነው። ሶ ከቲዮሪ በበለጠ ተግባራዊ የሆነ ትምህርትን መማር ደግሞ ውጤታማ ያደርጋል። ስለዚህ
ከሆሜር ቴቸራቸው ጋራ እያንዳንዱን ኤክስፐሪመንቶች ሲሰሩ የበለጠ ግልጽ ይሆንላቸዋል ማለት ነው። ኔክስት ፕሮፐርቲ ነምበር 4 reaction of acids with carbonates and hydrogen carbonate። አሁን አሲድ ከካርቦኔት እና ከሃይድሮጅን ካርቦኔት ጋር ሪያክት ሲያደርግ ምን ሊፈጠር ይችላል? ካርቦኔት እና ሃይድሮጅን ካርቦኔት የሚባሉ ነገሮች አሉ። እነዚህ ከአሲድ ጋር ሪያክት ሲያደርጉ acid react with carbonates and hydrogen carbonates to form salt, water and carbon dioxide። look አሁን አሲድ አለን፣ ካርቦኔት አለን፣ ሃይድሮጅን ካርቦኔት አለን። ስለዚህ አሲድ ከካርቦኔት ጋር ሪያክት ሊያደርግ ይችላል። አሲድ ከሃይድሮጅን ካርቦኔት ጋር ሪያክት ሊያደርግ ይችላል። ካደረገ ሊገኝ የሚችለው ኢንድ ሪዛልት ምንድነው? ሳልት እናገኛለን፣ ዋተር እናገኛለን፣ ካርቦን ዳይኦክሳይድ እናገኛለን ማለት ነው። ሪያክሽን ኒውት አሲድ ከካርቦኔት ጋር ሪያክት ሲያደርግ ሳልት፣ ዋተር ኤንድ ካርቦን ዳይኦክሳይድ። ለምሳሌ ይሁት ሃይድሮክሎሪክ አሲድ ከካልሲየም ካርቦኔት ጋር ሪያክት አደረገ። ዜን ካልሲየም ክሎራይድ which is a salt in aqueous solution ነው የሚገኘው ወይም aqueous form። ዋተር in a liquid form L ማለት ሊኩዊድ ነው። ካርቦን ዳይኦክሳይድ in a gas form። አሁን እዚህ ላይ ኤኪው ካለ aqueous ነው፣ L ካለ ሊኩዊድ ነው and G ካለ ጋዝ ነው ማለት ነው። ስለዚህ በቀላሉ ሁለቱ ሪያክት ሲያደርጉ ወይም አሲድ እና ካርቦኔት ሪያክት ሲያደርጉ ሶስት ነገሮች ፕሮዲዩስ ይደረጋሉ። አሲድ አሁንም ከሃይድሮጅን ካርቦኔት ጋር ላይ ከካርቦኔት ጋር ብቻ ነበር። እዚህ ደግሞ ከሃይድሮጅን ካርቦኔት ጋር ሪያክት ሲያደርግ ሳልት ይፈጠራል፣ ዋተር ይፈጠራል፣ ካርቦን ዳይኦክሳይድ ይፈጠራል። ልክ እንደላይኛው ማለት ነው። ለምሳሌ ሰልፈሪክ አሲድ ከካልሲየም ሃይድሮጅን ካርቦኔት ይሁት እዚህ ላይ ሃይድሮጅን አለች። ካልሲየም ካርቦኔት ሳይሆን ካልሲየም ሃይድሮጅን ካርቦኔት ሁለቱም አኳየስ ፎርም ናቸው። ሪያክት ሲያደርጉ ምን ተፈጠረ? ካልሲየም ሳልፌት፣ ዋተር እና ካርቦን ዳይኦክሳይድ መፈጠር ቻለ ማለት ነው። ስለዚህ ይሄ አራተኛ ፕሮፐርቲ ኦፍ አሲድ ነው ማለት ነው። አሁንም ይሄን መሰረት ያደረገ ኤክስፐሪመንት ይኖራል። እንግዲህ በብዙ ቶፒኮች ላይ ሞር ክሊር ለማድረግ ኤክስፐሪመንቶች አሉ። እንግዲህ ከቲዮሪ ወደ ተግባራዊ ትምህርት መለወጥ ስላለበት ነው እንግዲህ ኤክስፐሪመንቶች እዚህ ጋር የሚበዙት ማለት ነው። I think the last property ይመስለኛል እዚህ ጋር acids neutralize base። acid neutralize base, the fifth property of acid. Acids react with base and basic oxide to form salt and water. አሲድ ከቤዝ ጋር እና ከቤዚክ ኦክሳይድ ጋር ሪያክት ሲያደርግ ምን ይፈጠራል ይላል? salt and water. acid plus base will give us salt plus water. Look for example, ሃይድሮክሎሪክ አሲድ ከካልሲየም ሃይድሮክሳይድ ጋር ሪያክት ሲያደርግ ሁለቱም እንደምታዩቸው አሲድ እና ቤዝ ናቸው። on the product side ምን እናገኛለን? ካልሲየም ክሎራይድ ሳልት እና ዋተር እናገኛለን ማለት ነው። አሁንም ሰልፈሪክ አሲድን ከሶዲየም ሃይድሮክሳይድ ቤዝ ጋር ሪያክት ስናደርገው ሶዲየም ሳልፌት ፕላስ ዋተርን ማግኘት እንችላለን ማለት ነው። The reaction of acid with base is called neutralization reaction. አሲድ ከቤዝ ጋር አጸግብሮ ሲፈጽም ወይም ሲካሄድ ወይም ሪያክሽን ሲፈጠር ምን ይባላል ይለናል? ኒውትራላይዜሽን ሪያክሽን። ኒውትራላይዝ የማድረግ ግሉል የማድረግ ማለት ነው። ግሉል ማለት አሲዳማነትን ባህሪ የሌለው ቤዛማነት ባህሪም የሌለው ማለት ነው። ለምሳሌ ሳልት የአሲድም የቤዝም ባህሪ የለውም፣ ዋተርም ኒውትራል ነው። ስለዚህ እዚህ ጋር አሲዱን ከቤዝ ጋር ሪያክት ስናደርገው ሳልትና ውሃን አገኘን፣ ሁለቱ ኒውትራል ናቸው። ስለዚህ ኒውትራል ነገሮችን መፍጠር ነው ኒውትራላይዜሽን ሪያክሽን የምንለው። then there's another experiment, neutralizing effect of acid and base። አሲድ እና ቤዝን ሪያክት በማድረግ ኒውትራላይዜሽን ሪያክሽን እንዴት አድርገን ማካሄድ እንችላለን የሚል ኤክስፐሪመንት ነው ያለው እዚህ ጋር። ኤክስፐሪመንቱ እንግዲህ ልክ ከላይ ካየናቸው ተመሳሳይ ነው ማለት ነው። ሌላኛው ደግሞ ፕሮፐርቲ ኦፍ ቤዝ ነው። እስካሁን ድረስ እንግዲህ ፕሮፐርቲ ኦፍ አሲድን ስናይ ነበረ። አሁን ደግሞ ፕሮፐርቲ ኦፍ ቤዝ ምን ይመስላል የሚለውን እናያለን። So the first property of base is one, base have a bitter taste። ቤዝ እንግዲህ መራራ ጣዕም አለው ብለናል፣ ወይም ቴስት ስናደርገው መራራ ነው። ሁለተኛ ደግሞ effect of acid base indicator፣ ያ ማለት የኢንዲኬተሮችን ከለር የመቀየር ምን አለው? ኤቢሊቲ ያለው ማለት ነው። ለምሳሌ በዋናነት ሊትመስ ፔፐርን መውሰድ እንችላለን። ሊትመስ ፔፐርን ሬድ ከለርን ወደ ብሉ ከለር መቀየር ይችላል።
ኦኬ የሊትመስ ከለርን ብቻ ሳይሆን የፎኖፎንታሌንን የሚታይል ኦሬንጅን ከለርን መቀየር ይችላል ማለት ነው። እሱን በተመለከተ እዚህ ላይ አሁንም ኤክስፐሪመንት አለ። ሰው አልካሊስ ኦር ሲምፕሊ ቤዝስ ማለት ነው ቼንጅ ዘ ከለር ኦፍ ኢንዲኬተር የኢንዲኬተሮችን ከለር የመቀየር ቴንዳንሲ አለው ይለናል። ሁለተኛ ባህሪው ነው ማለት ነው። ሰው እዚህ ጋር እንግዲህ ኤክስፐሪመንቶች አሉን ከለር ኦፍ ኢንዲኬተር እንዴት መቀየር እንደሚችል ለማሳየት ነው። በዋናነት ሶዲየም ሃይድሮክሳይድን ተጠቅማችሁ ነው የምትሰሩት ማለት ነው። ፕሮሲጀሮች አሉ። ፕሮሲጀሮችን መሰረት በማድረግ ከሆም ሩም ቲቸራችሁ ጋራ ኤክስፐሪመንት ውስጥ ገብታችሁ ላቦራቶሪ ውስጥ የምትሰሩት ይሆናል ማለት ነው። እዚህ ላይ ዳይሉት ሶዲየም ሃይድሮክሳይድ አለ። እዚህ ጋር ደግሞ አሞኒየም ሃይድሮክሳይድ አለን። እዚህ ጋር ሁለቱም ቤዞች ናቸው። ከዛ ሬድ ሊትመስን ወደ ምን ቀየረው፣ ብሉ ሊትመስን ወደ ምን ቀየረው፣ ፎኖፈንታሊን ምን ሆነ፣ ሚታይል ኦሬንጅ ምን ሆነ፣ እዚህ ጋር ሪዛልት የምታስቀምጡ ነው የሚሆነው ማለት ነው። ሰው ሞስት ኦፍ ዘ ታይም ላይ ማየታችሁ ከሆነ ዳይሉት አሲድን የተጠቀምነው እዚህ ጋር ዳይሉት ቤዝን የተጠቀምነው ለምንድን ነው ካላችሁ አሲዶች እና ቤዞች በጣም ስትሮንግ ስለሆኑ አደጋ ሊያደርሱብን ስለሚችሉ ዳይሉት የሆነ ወይም ዊክ የሆነውን ፓርት ነው የምንጠቀመው ማለት ነው። ከዛ ውጭ ግን አደጋ ሊያደርሱብን ይችላሉ ማለት ነው። the third property is base neutralize acid ከዚህ ቀደም እንግዲህ አሲድ ቤዝን ኒውትራላይዝ ያደርገዋል ብለን ነበር። አሁን ደግሞ ቤዝ አሲድን ኒውትራላይዝ ያደርገዋል ማለት ነው። ቤዝ react with acid or acidic oxide to form salt and water. So base react with acid which can form salt plus water. የምን ይባላል? ኒውትራላይዜሽን ሪአክሽን ይባላል ብለናል። ለምሳሌ ካልሲየም ሃይድሮክሳይድ ከሰልፈሪክ አሲድ ጋር ሪአክት ሲያደርግ ካልሲየም ሳልፌት እና ዋተርን ፎርም አደረገ። ስለዚህ ሪአክሽን ምን ይባላል? ኒውትራላይዜሽን ሪአክሽን እንደሚባል ላይ ስለ አሲዲክ ፕሮፐርቲ ስናይ ለማየት ሞክረናል ማለት ነው። ሶ አሁንም እዚህ ጋር ኤክስፐሪመንት አለ። እንግዲህ ኤክስፐሪመንት በጣም ይበዛዋል። ተግባራዊ ትምህርት መኖሩ እጅግ በጣም አሪፍ ነው። ሞር አንደርስታንድ እንድታረጉት ያደርጋችኋል ማለት ነው። ሌላኛው ደግሞ ምን ይለናል? እንግዲህ ቤዚክ ፕሮፐርቲ ወይም የቤዝ ፕሮፐርቲዎችን አይተን ጨርሰናል። የአሲድንም እንደዚሁ። አሁን ላይ ደግሞ የምናየው ምንድነው? percussion while working with acid or base ወይም ባጭሩ አሲድ እና ቤዝ ጋራ ስራችንን ስንሰራ ልናደርጋቸው የሚገቡ ቅድመ ጥንቃቄዎች አሉ። እንግዲህ እንደነገርኳችሁ ላቦራቶሪ ውስጥ በጣም ስትሮንግ የሚባሉ ቤዞች አሉ፣ ስትሮንግ የሚባሉ አሲዶች አሉ። ሰውነታችን ላይ ከባድ አደጋ ሊያደርሱብን የሚችሉ ኬሚካሎች ናቸው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። so what are the percussion while working with acid and base? First, safety precaution while working with acid ይለናል። acids can cause severe burns to exposed skin or severe eye injury or blindness if splashed in your eyes ይለናል። እንግዲህ አሲድ ቆዳችን ላይ ካረፈ ቆዳችንን ሊልጥ ይችላል። አይናችን ላይ ካረፈ ብላይንድ ሊያደርገን ይችላል ወይም አይነ ስውር ሊያደርገን ይችላል። ሙሉ በሙሉ አይናችን ሊያጠፋው ይችላል ማለት ነው። ስለዚህ ጥንቃቄ ያስፈልጋል። if taken by mouth they will cause a severe internal irritation and damage. ከጠጣነውም ወይም ከወዳፋችን ካስገባነው ውስጣችንን ቡጭቅጭቁን ነው የሚያወጣው። ባጭሩ መርዝ የምንለው ማለት እኮ ነው። መርዝ የሆነ ሰው መርዝ ጠጥቶ ሞተ እንዳለን አይደለም። ለምሳሌ የአይጥ መርዝ እንላለን። ሰውነታችን ውስጥ ገብቶ ሰውነታችን ቡጭቅጭቁ ነው የሚያወጣው ወይም ከፍተኛ አደጋ የሚያደርስ ማለት ነው። እንግዲህ መርዝ የምንለው ባጭሩ አሲድ ነው ወይም ቤዝ ነው ማለት ነው። especially hydrochloric acid, sulfuric acid and nitric acid are dangerous and poisonous and corrosive. በጣም አደገኛ የሚባሉ አሲዶች ናቸው እነዚህ ሃይድሮክሎሪክ አሲድ፣ ሰልፈሪክ አሲድ እና ናይትሪክ አሲድ የሚባሉት። therefore they must be handled with a great care. ስለዚህ እነዚህ ነገሮች በምንይዝበት ጊዜ በከፍተኛ ጥንቃቄ መሆን ይገባል። The following measures are immediately taken if a concentrated acid is spilled on your skin, enter your eye or accidentally drink. ስለዚህ ቆዳችን ላይ ካረፈ ወደ አይናችን ከተረጨ ወይም በአጋጣሚ ከጠጣ ነው ልናደርጋቸው የሚገቡ ነገሮች አሉ እዚህ ጋር። የመጀመሪያው if concentrated acid is spilled or splashed on your skin, wash really the affected part with water and then
wash it with 10% of ምን ይለናል ሶዲየም ካርቦኔት ሶሉሽን እንግዲህ ሶዲየም ካርቦኔት ሶሉሽን በሆነ 10% የሆነ ማለት ነው በሱ ጣውት ይለናል ይሄ ሲምፕሊ ሳልት ነው እዚህ ጋር ስለዚህ በሱ ማጠብ ያስፈልጋል ማለት ነው ሁለተኛ if an acid enter your eye wash thoroughly with water for a long time and then seek medical treatment አሁንም አሲድ ወደ አይናችን ካረፈ በጥንቃቄ በውሃ መታጠብ አለብን ለረጅም ጊዜ ማለት ነው ከዛ በኋላ ወደ ሜዲካል መሄድ ያስፈልገናል ወይም ወደ ህክምና መሄድ ያስፈልገናል ማለት ነው ሶስተኛ if you accidentally drink corrosive acid take a base such as magnesium hydroxide which is available in a pharmacy to neutralize the acid እንግዲህ አክሲደንታሊ አሁንም አሲድ ከጠጣን እሱ ኒውትራላይዝ ለማድረግ ማግኒዚየም ሃይድሮክሳይድ የተባለ ቤዝ መውሰድ መቻል አለብን ፋርማሲ ውስጥ ይገኛል ይለናል ስለዚህ እሱን በመንጠጣበት ጊዜ ኒውትራላይዜሽን ሪአክሽን ይካሄዳል ውስጣችን ላይ ከዛ ኒውትራል የሆነ ፕሮዳክት ፎርም ይደረግና ማገገም ወይም መዳን እንችላለን ማለት ነው ይሄ እንግዲህ በአሲድ ነው በቤዝ ጊዜ ደግሞ ምን ማድረግ አለብን safety precaution while working with base just like acid base can cause a severe burn to expose skin or serve eye injury or blindness if enter in your eye ይለናል ተመሳሳይ ነው ከላይኛው ጋር for example sodium hydroxide and potassium hydroxide are corrosive and poisonous therefore they must be handled with a great care and you have to avoid contact with your skin and other part of your body while working with a base ስለዚህ ከቤዞች ጋር ስንሰራ ወይም በቤዝ ስራ ስንሰራ ከፍተኛ የሆነ ጥንቃቄ ያስፈልጋል በምንይዝበት ጊዜ በጣም በከፍተኛ ጥንቃቄ መሆን መቻል አለበት ይለናል but unfortunately ለምሳሌ ከሰውነታችን ጋር ከአይናችን ጋር ንክኪ ቢኖር ምን ማድረግ አለብን the following measures are useful if a concentrated base is spilled on your skin or enter your eye ይለናል ስለዚህ እዚህ ጋር ልንወስዳቸው የሚገቡ ወደ 5 የሚደርሱ ነገሮች አሉ የመጀመሪያው if a base is spilled on your skin wash the affected area with a plenty of water and then treat the affected part with a weak acid such as dilute acetic acid to neutralize the base ይለናል እንግዲህ ወደ ቆዳችን የሆነ አሲድ ቢያርፍ መጀመሪያ በውሃ እናጥባለን ከዛ በኋላ በዳይሉት አሴቲክ አሲድ ወይም ዊክ አሲድ ነው በሱ ኒውትራላይዝ ለማድረግ ማጠብ ይኖርብናል ይለናል if a base comes to contact with your eye wash the eye with a plenty of cold water and advise medical director አሁን ደግሞ የሆነ ቤዝ ወደ አይናችን ቢመጣ በብዙ ውሃ መታጠብ ይኖርብናል ቀዝቃዛ መሆን አለበት ውሃ ይላል ከዛ በተጨማሪ ሜዲካል ዶክተሮችን ማማከር ይኖርብናል ወይም ወደ ዶክተሮች ሄደን ምክር ማግኘት ይኖርብናል ማለት ነው if you drink a base by accident neutralize it by drinking 1-2% of dilute solution of acetic acid or lemon juice then seek a medical treatment አሁንም ቤዝን ብንጠጣው በአጋጣሚ ሆኖ ከ1 እስከ 2% በሚሆን አሴቲክ አሲድ ወይም ሎመን ጁስ በመጠጣት ኒውትራላይዝ ማድረግ እንችላለን ከዛም ሜዲካል ዶክተሮችን ማማከር ይኖርብናል ማለት ነው if the base is spilled on your working table whip the spoilage immediately እንግዲህ የምንሰራበት ጠረጴዛ ላይ ቤዝ ቢደፋ ወዲያው ማጽዳት ይኖርብናል ማለት ነው whenever bases are splashed on your clothes wash the affected part with running tap water ልብሳችን ደግሞ በአጋጣሚ ሆኖ ለምሳሌ የሆነ ቤዝ ቢፈስበት በፈሳሽ ውሃ በማን ነው በራኒንግ ታፕ ዋተር የሚባል አለ በዛ ውሃ ምን ማድረግ አለብን ወዳውኑ ማጠብ ይኖርብናል ይለናል ማለት ነው እንግዲህ እነዚህ ቅድሚያ ልንሰጣቸው የሚገቡ ጥንቃቄዎች ወይም ባጭሩ ከቤዝ ጋራ ኮንታክት ሆነን አይናችን ሊሆን ይችላል ቆዳችን ሊሆን ልብሳችን ሊሆን ይችላል ኦር ከቤዝ ጋር የመጣን አክሲደንት በቀላሉ እንዴት አድርገን መመለስ እንደምንችል ወይ መፍትሄ ማግኘት እንደምንችል ነው እዚህ ጋር የተቀመጠልን ማለት ነው ሌላኛው የመጨረሻው ቶፒካችን ኒውትራላይዜሽን ሪአክሽን ኤንድ ሳልት ነው ኒውትራላይዜሽን ሪአክሽን ኤንድ ሳልት the reaction of acid with a basic oxide or a base to form salt and water is called neutralization reaction እንግዲህ ኒውትራላይዜሽን ሪአክሽን ማለት አሲድ ከቤዝ ጋር ወይም አሲድ ከቤዚክ ኦክሳይድ ጋራ ሪአክት ሲያደርግ የሚፈጠረው ፕሮዳክት ኒውትራላይዜሽን ሪአክሽን እንለዋለን ሪአክሽን ማለት ነው application of neutralization in daily life
In our daily life, we come across many situations which involves neutralization reaction. The following example will illustrate common neutralization reaction that occur around us. እንግዲህ በአካባቢያችን ያሉ ኒውትራላይዜሽን ሪአክሽኖች ምንላቸው ምን ናቸው? ኒውትራላይዜሽን አቶም toothpaste contains a base that neutralizes the acid produced by the bacteria in our mouth. እንግዲህ ጥርሳችንን በምንቦርሽበት ጊዜ አፋችን ውስጥ በባክቴሪያዎች ፕሮዲዩስ የሚደረግ አሲድ አለ። እሱን አሲድ ኒውትራላይዝ ለማድረግ ቱዝፔስት ወይም የጥርስ ብሩሽ እንጠቀማለን። ባጭሩ ጥርስ ሳሙናው ላይ ቤዝ አለ ማለት ነው። እሱ አንድ ኒውትራላይዜሽን ሪአክሽን እንለዋለን። ቤኪንግ ፓውደር is usually used to help the cake rise. ቤኪንግ ፓውደር የሚባል አለ ደግሞ ኬክ በሚጋገርበት ጊዜ ኬኩ ራይዝ እንዲያደርግ ወይም ኩፍ እንዲል ያደርገዋል ማለት ነው። ይህም ከኒውትራላይዜሽን ሪአክሽን ይመደባል። Conditioner is used with a shampoo to prevent small scales on hair which makes your hair unmanageable. ይህም ከምን ይመደባል ይላል? ከኒውትራላይዜሽን ሪአክሽን ይመደባል ይላል። እንግዲህ ሆም ውስጥ ያሉ ኒውትራላይዜሽን ሪአክሽን የምንላቸው እነዚህ ናቸው። ለምሳሌ ኮንዲሽነር፣ ቤኪንግ ፓውደር፣ ቱዝፔስት እነዚህ ነገሮች ማለት ነው። ሌላኛው ደግሞ ኒውትራላይዜሽን ኢን ሄልዝ antacids contain antacids contain a base such as aluminum hydroxide and magnesium hydroxide to neutralize the excess acid in stomach. እንግዲህ ስቶማክ ውስጥ እንግዲህ ሃይድሮክሎሪክ አሲድ አለ ብያችኋለሁ። እሱን ኒውትራላይዝ ለማድረግ አንታሲድ ልንጠቀም እንችላለን። አንታሲድ ምን ይዟል? አልሙኒየም ሃይድሮክሳይድ እና ማግኔዚየም ሃይድሮክሳይድን ይዟል። ስለዚህ ጨጓራችን ውስጥ ያለው ሃይድሮክሎሪክ አሲድ መጠን ከፍ ሲል እሱን በመውሰድ ኒውትራላይዝ ማድረግ የምንችል መሆኑን ያመለክታል። vinegar is acidic in nature which is used to cure wasp stewing that are alkaline in nature ይለናል። ይህም አንድ ኒውትራላይዜሽን ሪአክሽን in health ውስጥ የሚመደብ ነው። baking powder is alkaline which is used to cure bee stings and antibeats that are acidic in nature. እንግዲህ ቤኪንግ ፓውደር የሚባለው ደግሞ አልካሊን ነው ወይም ቤዛማ ባህሪ ያለው። ለምሳሌ ንብ ስትነድፈን ወይም አንት ሲነድፈን ወይም ጉንዳኖች ሲነድፉን እነሱ በሚነድፉን ጊዜ እንግዲህ የሆነ አሲድ አለው ማለት ነው። ለምሳሌ እንብ ላይ ያለ አሲድ አለ። ንብ ስንነድፈን ለምሳሌ እጃችን ያብጣል። ፎርሚክ አሲድ የሚባል ነገር አለ። ስለዚህ እሱን ኒውትራላይዝ ለማድረግ ቤኪንግ ፓውደር መጠቀም እንችላለን። እንግዲህ ይህ ከሄልዝ ጋር የተገናኘ ኒውትራላይዜሽን ሪአክሽን ነው። ሌላው ከአግሪካልቸር ጋር የተገናኘ acidic soil is treated with a powder lime, that is calcium oxide, limestone, calcium carbonate or ash of burnt wood ይለናል። እንግዲህ አሲዳማ አፈር ሲያጋጥመን most of the time ገበሬዎች የሚያደርጉት ምንድነው? አመድ ነው የሚደፉበት ማለት ነው። አመድ ደግሞ ቤዛማ ባህሪ ያለው። ስለዚህ በአግሪካልቸር ዘርፍ ኒውትራላይዜሽን ሪአክሽን የሚካሄድበት መንገድ ነው ማለት ነው። the acidic gas from the decomposition of compost neutralize the alkalis in a basic soil. አሁንም ደግሞ ቤዚክ ሶይል ሲያጋጥመን ወይም ቤዛማ አፈር ሲያጋጥመን ኮምፖስት እንጠቀማለን። ኮምፖስት ማለት the decomposition of dairy material ነው። ለምሳሌ የፕላንቶች ወይም የእንስሳት ጽዳጁ ጋጁ ሊሆን ይችላል። ኮምፖስት ይባላል። ለማዳበሪያነት ይውላል ብዙ ጊዜ። እሱን በምንደፋበት ጊዜ ኒውትራላይዝ መሆን ይችላል ይለናል ማለት ነው። So different crops need different nutrients in different proportion and consequence each crop grows best in soil with a particular pH range. pH range የሚባል ነገር አለ። እንግዲህ pH ማለት አሲዲቲውን የሚገልጽ ነው። pH ቫልዩ ማለት እንግዲህ አንድ አሲድ ኮንሰንትሬትድ ነው፣ ዳይሉት ነው ወይም ስትሮንግ ነው ዊክ ነው የሚለውን ነገር ነው ብዙ ጊዜ ለመጠቆም የሚሞክረው ማለት ነው። ያ ማለት pH ስኬል የሚባል አለ። እስከ 14 ድረስ ይለካል። ከ0 እስከ 14 ድረስ። ከ1 እስከ 6 ያለው pH ቫልዩ አሲዳማ ባህሪው ከፍተኛ የሆነ ነው። ወደ 1 ስንጠጋ እንግዲህ ከ6 ወደ 4 ወደ 3 ወደ 2 እየተጠጋን በሄድን ቁጥር አሲዳማነት እየጨመረ ይመጣል። 7 ላይ ኒውትራል ይባላል።
ከ7 በላይ ደግሞ እስከ 14 ድረስ ቤዛማ ባህሪ እየጨመረ ይመጣል ማለት ነው። ለምሳሌ ከ7 8 9 እያለ 14ኛው ላይ ሲለካ ለምሳሌ ፒኤች ቫልዩ 14 ከሆነ ስትሮንግ ቤዝ ነው ማለት ነው። ፒኤች ቫልዩ 1 2 ምናምን ከሆነ ስትሮንግ አሲድ ነው ማለት ነው። ሶይል አሪፍ የሆነ ውጤት ሊኖረው የሚችል ወይም ጥሩ ክሮፕን ፕሮዲውስ ሊያደርግ የሚችለው ከ5.5 እስከ 6.5 አሁንም ከ5.5 እስከ 7 ሬንጅ ሲኖረው ፒኤች ቫልዩ ለምሳሌ ፖቴቶ፣ ኦት፣ ቢን እነዚህ ነገሮች አሲዳማ ባህሪያቸው ወይም ባጭሩ ፒኤች ቫልዩአቸው በዚህ ስኬል መሆን መቻል አለበት እያለን ነው። አሁን ፖቴቶ ድንች ነው፣ ኦት የምንለው አጃ፣ እዚህ ጋር ባቄላ አለን። ስለዚህ በዚህ ሬንጅ ጥሩ ውጤት ሊኖረው ይችላል። ኤንድ 6.0 to 7.5 ሪስፔክቲቭሊ ይለናል። ያ ማለት እንግዲህ ለፖቴቶ ከ5.5 እስከ 6.5፣ ለኦት ወይም ለአጃ ከ5.5 እስከ 7፣ ለቢን ወይም ለባቄላ ከ6 እስከ 7.5 ድረስ መሆን አለበት ማለት ነው። እንግዲህ የፒኤች ስኬሉ ወይም የአፈሩ አሲዳማነት ማለት ነው። ኦቨር ታይም ዲቱ ናቹራል ፕሮሰስ ኦርጋኒክ ማቴሪያልስ ሰች አስ ዴድ ሊቭስ፣ አኒማል ዌስት፣ ሲቲሲ ዲኬይ and organic acids are produced and thus lower pH of the soil or soil become acidic። እንግዲህ እነዚህ ኦርጋኒክ ማቴሪያሎች ዴድ በሆኑ ቁጥር አሲዳማነት ወይም የአፈር አሲዳማነት እየጨመረ ይመጣል ምናምን ይለናል። እዚህ ጋር ሌላ ፕሮጀክት ወርክ አለን ማለት ነው። የአንድን አፈር ፒኤች ቫልዩ ሜዠር እንዴት እንደሚደረግ የሚያመላክት ፕሮጀክት ነው ማለት ነው። እንደነገርኳችሁ ፒኤችን ስኬል ከማን ነው ፒኤችን ተመለከታችን በፊት ፒኤች ምንድነው የሚለውን ነገር መረዳት አለብን። የአሲድን እና የቤዝን ስትሬንግዝ ሊለካ የሚችል ወይም የአሲዳማነት ቫልዩን ወይም የቤዛማነት ቫልዩ ሊለካ የሚችል መለኪያ ነው ፒኤች የምንለው ማለት ነው። ላይ ክላስ 10ኛ ክፍል እንግዲህ ፒኤች እንዴት ካልኩሌት እንደሚደረግ ራሱ የቻለ ፎርሙላ አለው። ሌላ ደግሞ ፒኦኤች የሚባልም አለ። እሱንም የምትማሩት ይሆናል ማለት ነው። የመጨረሻው ቶፒካችን ደግሞ ሳልት ነው። ሳልት The term salt does not refer only to the table salt which we use make our food። እንግዲህ ሳልት ስንል ወይም ጨው ስንል የምንመገበውን ጨው ብቻ ለመውሰድ ያለባችሁ። የምንመገበው ጨው ሶዲየም ክሎራይድ ይባላል። የሶዲየም እና የክሎራይድ የክሎሪን ሪአክሽን ነው። ከዛ ነው የሚመረተው። ግን ከዛ ውጭ የሆኑ እጅግ በጣም በርካታ ሳልቶች አሉ። ሳልቶች። ስለዚህ ሳልት የሚመረተው እንዴት ነው? በኒውትራላይዜሽን ሪአክሽን ነው። አሲድን ከቤዝ ጋር ሪአክት በማድረግ የሚፈጠር ነው። Salt is defined as a compound consists of a positive ion of the base and a negative ion of the acid። እንግዲህ ከቤዙ ፖዚቲቭ አዮን ይወስዳል፣ ኔጌቲቭ አዮን ደግሞ ከአሲድ ይወስዳል ማለት ነው። ሶስቱን ምን እንለዋለን? ሳልት እንለዋለን። The positive ion in the salt can be that of the metal ion or ammonium ion ሊሆን ይችላል። ሜታል አዮን ወይም አሞኒየም አዮን ሊሆን ይችላል። ለምሳሌ ሶዲየም ክሎራይድ ቴብል ሳልት የምንለው ወይም ለምግብነት የሚውል ሳልት ነው። ካልሲየም ካርቦኔት አለ፣ ፖታሲየም ናይትሬት አለ፣ ሶዲየም ባይካርቦኔት አለ ወይም ሶዲየም ሃይድሮጂን ካርቦኔት ማለት ነው። ዳይ አሞኒየም ፎስፌት አለ። አር ኤግዛምፕል ኦፍ ሳልት። ስለዚህ እንግዲህ እዚህ ላይ የተዘረዘሩት በሙሉ ከምንመገበው ሳልት ውጭ የሆኑ ሌሎች ሳልቶች ናቸው። ባጭሩ በኒውትራላይዜሽን ሪአክሽን የሚመረት ማለት ነው። ሳልትን እንዴት አድርገን ኔም ማድረግ እንችላለን? ፎርሙላውንስ እንዴት አድርገን መጻፍ እንችላለን? The group name of the salt are related to the name of the acid from which they are derived። እንግዲህ የሳልት ስያሜ የሚመጣው አሲዱ ማለት አሲድና ቤዝ ሪአክት አድርገው ነው የሚመጡት። ስለዚህ ከአሲዱ ኔም ጋር የተገናኘ ነው ይለናል። ለምሳሌ ኔም ኦፍ the acid እዚህ ጋር አለ። ካርቦኒክ አሲድ አለ፣ ሃይድሮክሎሪክ አሲድ አለ፣ ሰልፈሪክ አሲድ አለ፣ ናይትሪክ አሲድ አለ። ግሩፕ ኔም ኦፍ ሳልት ለምሳሌ ካርቦኔት ከካርቦኒክ አሲድ የመጣ ነው። ክሎራይድ ከሃይድሮክሎሪክ አሲድ የመጣ ነው። ሳልፌት ከሰልፈሪክ አሲድ የመጣ ነው። ናይትሬት ከናይትሪክ አሲድ የመጣ ነው። ስለዚህ ከአሲዱ ነው ስማቸው ድራይቭድ የሚደረገው። ለምሳሌ በካርቦኔት ካልሲየም ካርቦኔት፣ በክሎራይድ ሶዲየም ክሎራይድ፣ በሳልፌት ካልሲየም ሳልፌት፣ ከናይትሬት ደግሞ ሶዲየም ናይትራይት። ስለዚህ ቀላል ነው። በዚህ ወይ ስያሜ መስጠት እንችላለን ማለት ነው። The name of the salt is derived from a name of two parts. The first name comes from the base. The second part comes from the acid. ስለዚህ በጣም ቀላል። ለምሳሌ ሶዲየም ሃይድሮክሳይድ ቤዝ አለን ፕላስ ሃይድሮክሎሪክ አሲድ አሲድ አለን ዜን ሶዲየም ክሎራይድ። እንደምታውቁት ሶዲየሙ ከቤዙ ነው የመጣ፣ ክሎራይድ ደግሞ ከአሲዱ ነው የመጣ ማለት ነው።
ስለዚህ ከአሲዱም ከቤዙም ስም አለው ማለት ነው። በዚህ ወይ ስያሜ ልንሰጠው እንችላለን ይለናል ማለት ነው። so እዚህ ጋር ምን አለን? the following are a simple rule to write formula of saltን እንግዲህ ፎርሙላውን ለመጻፍ ሲምፕል ሩሎች አሉን። በጣም ቀላል ናቸው። ለምሳሌ እዚህ ጋር ካልሲየም ካርቦኔትን እንዴት አድርገን እንደምንሰራ የሚያመላክት ነው። ካልሲየም ካልሲየም 2 ፕላስ አዮን አለው ወይም አዮኑ ፖዚቲቭ አዮኑ ነው። አዮን ነምበሩ 2 ነው ወይም ቫላንስ ነምበር ይባላል ባጭሩ። የካርቦኔት ደግሞ 2 ሆኖ ኔጋቲቭ አለው። ስለዚህ ክሪክሮስ ነው የምናደርገው። ያ ማለት እቺ 2 ወደዚህ ትመጣለች፣ እቺኛቱ 2 ደግሞ ወደዚህ ትመጣለች። ስለዚህ ካልሲየም 2 ካርቦኔትም 2 ይኖረዋል። ሲምፕሊ ሁለቱም ሁለት ስላላቸው መጣፋት ይችሉና simplify and write the simplest formula of the salt ይለናል። thus the formula of calcium carbonate CaCO3 ይሆናል ማለት ነው ባጭሩ። ስለዚህ እዚህ ጋር ሁለት ስላሉ በአንድ ላይ አጣፍተን መጠቀም እንችላለን ወይም twice of ማድረግ እንችላለን። twice of calcium carbonate ብለን ወይም 2 mol of ማለት ነው አድርገን ማስቀመጥ እንችላለን። እጅግ በጣም ቀላል ወይ ነው ማለት ነው። በዚህ ወይ ትረዳላችሁ ማለት ነው። እዚህ ጋር ደግሞ use of some salts የሚል ነገር አለ። እዚህ ጋር እንግዲህ ብዙም የተጠቀሰ ነገር የለም። ለምሳሌ ሶዲየም ክሎራይድ፣ ሶዲየም ባይካርቦኔት፣ ፖታሺየም ናይትሬት ለምን ሊውል ይችላል የሚል ነገር አለ። እዚህ ላይ እንደ ኤክሰርሳይዝ ተደርጎ ነው እንጂ ዝርዝር የተጠቀሰ ነገር የለም። ለማንኛውም ሶዲየም ክሎራይድ ነው ብዙ ጊዜ የምናውቀው። ሶዲየም ክሎራይድ እንግዲህ ለምግብነት የሚውል ኮመንሊ እኛ የምንመገበው ሳልት ነው ማለት ነው። ሶ ጋይስ አጠቃላይ እንግዲህ ዩኒቱ ይሄን ይመስል ነበረ። ያልገባችሁ ክሊር ያልሆነላችሁ ነገር ካለ ኮመንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆናል ማለት ነው። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። በቀጣይ ክላስ የምንገናኘው እንግዲህ ኔክስት ዩኒት ላይ ይሆናል ማለት ነው። ኔክስት ዩኒት እንግዲህ ባዮሎጂካል ፓርት ይሆናል። ሂውማን ባዮሎጂ ሂውማን ቦዲ ሲስተም ኤንድ ሄልዝ የሚል ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። እንግዲህ የተወሰነ ሰዓት ገፋ አድርገናል፣ ብዙ ቆይተናል ብዬ አስባለሁ። በሚቀጥለው ክላስ እንግዲህ በዚህ ቶፒክ እስከምንገናኝ ድረስ መልካም ሁሉ ተመኘውላችሁ። መልካም ጊዜ። ባይ ባይ።